መናፈሻው አንድ መናፈሻ ቦታ ላይ አንድ ወንድ ከአንድ ሴት ጋር ቁጭ ብሎ ሴቲቱ ደስ በሚል ሁኔታ እያየች ታዋራው ነበር። ሌላ ተመልካች ነበረ። ተመልካቹ ይገረማል በሁለት ሁኔታ። በኋላ ሴቲቱ ቻው ብላ ቹም ጠጋ ይለና ወንድም ጋሺ በናት እቺ ልጅ ባለቤት ናት ወይስ ምን ናት? ባለቤቴ ናት። አሁ ገርሞኝ እኮ ነው አስተያየቷ ምናምን በጣም በደስታና በፍቅር ነበር የምታይ። በናት ምን ብታረግላት ነው እንደዚህ ለእኔም ትምህርት የሆነ ዘንድ እስቲ በናት እኔ ቺክ እንደዚህ አርጋ ስታይ በጣም ለእኔም ትምህርት የሆነ ዘንድ በናት እስቲ ምን እንዳረግላት ነገረኝ ይለው። ምን መሰለ ከዚህ በፊት አንድ ነገር እንዳረግላት በጣም ቃል እንዲገባ ትፈልግ ነበረ። ገና ትላንት ነው ቃል የገባውላት። ለዚህ ነው በእናት እኔ ሽጌን ማስደሰት እፈልጋለሁ እና እስቲ በእናት ምን ምንድን ነው ቃል ያስገባችው? አይ እንድፈታት እኮ ነው።